ሰላም ለእናንተ ይሁን። የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? በጣም ይቅርታ እየጠየቅኩኝ በእውነት ባለፉት ብዙ ጊዜ ብዙ ቪዲዮዎችን ስላልሰራው በጣም ይቅርታ እየጠየቅኩኝ ብዙ ስራ ስለነበረብኝ ነው። ይህኛውን ርዕስ ግሬድ 11 ጂኦግራፊ ኢፌክት ኦፍ ሎኬሽን ኦን ሴትልመንት ኤንድ ሰርቪስ ሴንተር ዲቨሎፕመንት ዩኒት 5 ወይም ምዕራፍ 5 ላይ ያለውን የሎኬሽን እንዲሁም የመገኛ ቦታ እንዲሁም በሴትልመንት ላይ በአሰፋፈር ሁኔታ ላይ እንዲሁም ደግሞ በሰርቪስ ሴንተር ዲቨሎፕመንት ላይ በተለያዩ የአገልግሎት ማዕከላት እድገት ላይ ያለውን ተጽዕኖ የሎኬሽን ተጽዕኖ እንመለከታለን በዚህ ርዕስ። ነገር ግን እንደተለመደው በእናንተ አስተዋጽኦ በእናንተ ብርታት ቻናሉ በጣም እድገት እያሳየ ነው። አሁንም ይህንን አስተዋጽኦአችሁ እንድትቀጥሉ እና በዚሁ ሼር፣ ላይክ እንዲሁም ደግሞ ኮመንት እና ቪዲዮውንም ዝም ብሎ ማየት ሳይሆን ሰብስክራይብ በማድረግ ቻናሉ እድገት እንዲያሳይ አስተዋጽኦ እንድታደርጉ ጠይቃችኋለሁ። ስለምታደርጉት ኮመንት እንዲሁም ደግሞ ስለዚህ ማበረታታችሁም እጅግ አድርጌ ከልብ አድርጌ አመሰግናችኋለሁ ማለት ነው። ኢን ደ ፕሪቪየስ ቱ ቶፒክ ዩ ለርንድ ሃው ደ ሎኬሽን ኦፍ ላንድ ዩዝስ ኤንድ ኢንዱስትሪስ ዌር ሞዴልድ ባይ ቱ ጀርመን ስኮላርስ። ባለፉት ቱ ቶፒኮች ወይም ደግሞ ሁለት ሌሰኖች ሁለት ርዕሶች ላይ ሎኬሽን በላንድ ዩዝ ላይ እንዲሁም ደግሞ በኢንዱስትሪ ላይ በመሬት አጠቃቀም ላይ እንዲሁም ደግሞ በኢንዱስትሪ ላይ ባለፉት በሁለቱ ጀርመን ስኮላሮች በሁለቱ የጀርመን ምሁራኖች የተቀመጠውን ሞዴል ንድፍ ተመልክተናል። አንድ ላይ ቶፒኮቹን ወይም ደግሞ ርዕሶቹን ተመልክተናል። ዘ ቶፒክ አት ሃንድ ፕሬዘንት ዘ ስፓታል ስትራክቸር ሳይዝ ፋንክሽን ኤንድ ሎኬሽን ኦፍ ሴትልመንት ኤንድ ሰርቪስ ሴንተር። ይህ ርዕስም የተለያዩ ስፓታል ስትራክቸሮችን የስነ መሬት የሆኑ መዋቅሮችን ሳይዞችን እንዲሁም ደግሞ መጠኖችን እና ፋንክሽን አገልግሎታቸውን እና እንዲሁም ሎኬሽን ኦን ሴትልመንት እና ሰርቪስ ሴንተርን ሃንድል የሚያደርግ የሚይዝ እና ፕሬዘንት የሚያደርግ ነው። የተለያዩ የመገኛ ቦታዎች ያሰፋፈር ሁኔታ ሴትልመንትን እና እንዲሁም የአገልግሎት ማዕከላት ሰርቪስ ሴንተሮችን በዚህ ቶፒክ ላይ እንመለከታለን፣ ወይም ደግሞ ይህ ቶፒክ ፕሬዘንት ያደርጋል ይገልጽልናል ማለት ነው። This was first attempted by another German geographer named Walter Kristeller in 1933. ይህም በተለየው ወይም ደግሞ ከሁለቱ በተለየ መልኩ በዋልተር ክሊስትለር በ1933 በዚህ ጂኦግራፈር የስነ መሬት አጥኚ ፕሮፖዝድ የተደረገ ለመጀመሪያ ጊዜ ለመግለጽ የተሞከረ ነው ማለት ነው። ክሪስትለር ዲቨሎፕ ሂስ ቲዮሪ ባይ ስተዲንግ ሴትልመንት ፓተርን ኢን ሳውዝ ጀርመኒ። ክሪስትለርም የራሱን የሆነ ሀሳብ ዲቨሎፕ ሲያሳድግ አይዲያውን ቲዮሪውን ሲያሳድግ የተለያዩ በሳውዘር ጀርመኒዎች ላይ በደቡብ የጀርመን ክፍል ላይ ያለውን ሴትልመንት ፓተር ያሰፋፈር ሞዴል ወይም ደግሞ ንድፍን በመመልከት ነው ቲዮሪውን ፕሮፖዝድ ያደረገው፣ ወይም ደግሞ ያንን ተንተርሶ ያንን መሰረት አድርጎ ነው። ሂ ኢንቴንድድ ቱ ኖው ሃው አርባን ሴትልመንት ኢቮልቭድ ኢን ስፔስድ አውት ዊዝ ኢች አዘር ኤንድ ሃው ጉድስ ኤንድ ሰርቪስ አር ኤክስቼንጅ ዊዝ the different order settlement። የክሪስትለር የሚባለውም ወይም ደግሞ እሱ ማለት ነው ኢንቴንድ ያደረገው የተመለከተው በዛ ጊዜ የአርባን ሴትልመንት እንዴት ያድጋል፣ የከተማ አሰፋፈር ወይም ደግሞ የአሰፋፈር ሁኔታ እንዴት ኢቮልቭ ያድጋል፣ ከትንሽ ጀምሮ እንዴት ወደ ትልቅ ደረጃ ይደርሳል፣ እንዲሁም ደግሞ ስፔስ ዳውት በመካከላቸውስ በኢች አዘር እንዴት ስፔስ ዳውት ይሆናሉ፣ ክፍተታቸውስ እንዴት ይሆናል፣ ኤንድ ጉድ ኤንድ ሰርቪሱ ወይም ደግሞ ጥሬ እቃውና እንዲሁም አገልግሎት ውስጥ በእነሱ በእነዚህ ዲፍረንት ኦርደር ሴትልመንቶች ላይ በእነዚህ በተለያዩ የአሰፋፈር ኦርደሮች ላይ ስርዓቶች ላይ እንዴት ኤክስቼንጅ ይሆናል፣ እንዴት ይለዋወጣሉ የሚለውን ኢንቴንድ በማድረግ ነው። ይህንን በማሰብ ነው አይዲያውን ፕሮፖዝድ ያደረገው ማለት ነው። ዋይል ፎርሙሌቲንግ ስቶሪ ክሪስትለር ፐርሱም ዳን አይዞቶፒክ ባውንድለስ ፕሌን ላንድስኬፕ ኤክስፒሪንሲንግ ዩኒፎርም ፊዚካል ኢንቫይሮንመንት። ነገር ግን ክሪስትለር ይህንን አይዲያውን ፕሮፖዝድ በሚያደርግበት ይህንን ሀሳቡን ፎርሙሌት በሚያዘጋጅበት ጊዜ አይሶቶፒክ ሆነ ባውንድለስ ፕሌን ወይም ደግሞ ላንድስኬፑ የመሬት አቀማመጡ በሜዳማ አይነት ስርዓት ያለው ባውንድለስ የሆነ በጣም ማብቂያ የሌለው ሜዳ በሆነ ቦታ ኤክስፒሪየንስ የሚያደርግ ዩኒፎርም ፊዚካል ኢንቫይሮንመንት ተመሳሳይ የሆነ የስነ መሬት አካባቢ ያለውን አሲዩምድ ወይም ደግሞ ፕሪ አሲዩምድ በማድረግ ነው። እንደዚህ አይነት የመሬት አቀማመጥ ያለውን ቦታ ይህን ሴትልመንት መሰረት በማድረግ የሰርቪስ ሴንተሮቹ የአገልግሎት ማዕከሎቹ ሎኬሽን ኦፍ ሴትልመንትን እንደዚህ አይነት ዩኒፎርም የሆነ ፊዚካል ኢንቫይሮንመንት ያለውን ፕሪ አሲዩምድ በማድረግ ቀድሞ በመመልከት ነበር ክሊስትረን ይህንን አይዲያ ፎርሙሌት ያደረገው ማለት ነው። ሂ አሲዩምድ ኦልሶ ዳት ኢዝ
isotopic surfaces uniformly settle and equally served by transportation in all direction. ከዚህም በተጨማሪ የአይሶቶፒክ ሰርፌሱ የተመሳሳይ የሆነ ሴትልድ የሆነ ወይም ደግሞ ተመሳሳይ የሆነ ያሰፋፈር ሁኔታ ያለበት ተመሳሳይ የሆነ የመሬት አቀማመጥ ያለበት ቦታ ለትራንስፖርቴሽኑ ሰርቭድ በሚያደርግ ሰዓት ለትራንስፖርቴሽን ወይም ደግሞ ለመጓጓዣ በሁሉም ዳይሬክሽን ሰርቭ የሚያደርግ ወይ የሚያገለግል ነው። ኢኳሊ ሰርቭ የሚያደርግ የመጓጓዣ ቦታዎቹ ዳይሬክሽኖቹ ተመሳሳይ የሆኑ ኢኳሊ የሆኑ ናቸው ማለት ነው። የክሪስተለር ዊልተር ዲቨሎፕ ያደረገው ወይም ደግሞ ዋልተር ክሪስተለር በ1933 ዲቨሎፕ ያደረገው አይዲያ ማለት ነው። በሁሉም ዳይሬክሽኖች ላይ ተመሳሳይ የሆነ የመጓጓዣ አይነት ነው ያለው። ኢኳሊ ሰርቭ የሚያደርግ አገልግሎት ነው ያለው። Traveling and transportation cost for good and service are explained to be a function of the distance traveled. ከዚህም በተጨማሪ የተለያዩ ጉዞዎችና እንዲሁም ደግሞ መጓጓዣዎች ወጪያቸው ለgood and service ለጥሬቃና እንዲሁም ደግሞ ለአገልግሎት የሚያወጡት ወጪ ኮስታቸው explained የሚደረገው የሚገለጸው distance traveled function ወይም ደግሞ በርቀት በተጓዘበት ርቀት function ነው። አብዛኛውን ጊዜ function እና relation ማትስ ላይ አብዛኞቻችሁ ተምራችሁት እንደሆነ ያው የታው obvious ነው። function ሲሆን order pairቸው የተለያየ ነው እና በእንደዚህ አይነት function በdistance traveled function ነው explained የሚደረገው የgood and service የጥሬቃና እንዲሁም ደግሞ የመጓጓዣ ወጪያቸው ማለት ነው። ለዚህ የሚወጣው ወጪ ኮስታቸው farmers earn the same amount of income or equal purchasing power and similar demand for good and service. farmersochim yetelayu goberiochim earn miyaregut equal amount of income ekul yehone ye gabi minchin yallacho bezi bota lay weyim demo christerer walter christerer develop barego idea lay yemikemeto theory lay yemikemetut farmeroch hullum equal yehone amount of income qami yehone ye ገቢ ምንጭ እንዳላቸው ማለት ነው። ይህም ኢኳል ፐርቼዚንግ ፓወር እንዳላቸው ያሳያል ማለት ነው። በሁሉም በተመሳሳይ ጉድ ኤንድ ሰርቪስ ላይ በሁሉም ተመሳሳይ በሆኑ የጥሬቃና እንዲሁም ደግሞ አገልግሎት ላይ ኢኳል የሆነ ፐርቼዚንግ ፓወር እኩል የሆነ የአገዛዝ ፓወር ወይም ደግሞ ያገዛዝ ችሎታ አቅም ነው ያላቸው ማለት ነው። ምክንያቱም ሴም አማውንት ኦፍ ኢንካም ስላላቸው ተመሳሳይ የሆነ ኢንካም ወይም ደግሞ የገቢ ምንጭ ስላላቸው በዚህም ኢኳል ፐርቼዚንግ ፓወር ነው ያላቸው ማለት ነው። ይህ አይዲያ ያው ፕሮፖዝ የተደረገው ክሪስተር ወርተር ፕሮፖዝ ባደረገው አይዲያ ላይ ነው እንጂ በሁሉም ቦታዎች ላይ ሆናል ማለት አይደለም። በሱ አይዲያ ላይ ግን እነዚህ ፋርመሮች ገበሬዎች ኢኳል የሆነ አማውንት ኦፍ ኢንካም መኖር አለባቸው ማለት ነው። ቦዝ ፋርመርስ ኤንድ ቢዝነስ ፒፕል ኢን አርባን ኤሪያስ አር ኦልሶ ኮንሲደርድ ራሽናል ሲኪንግ ቱ ሚኒማይዝ ኮስት ኤንድ ማክሲማይዝ ኢንካም። በዚህ አርተር ዌልተር ክሪስተለር ዲቨሎፕ ባደረገው አይዲያ ላይ ሐሳብ ላይ ያለ ማንኛውም ገበሬ እንዲሁም ደግሞ ቢዝነስ ፒፕል የቢዝነስ ሰዎች በአርባን ኤሪያዎች ላይ ወይም ደግሞ በከተማ አካባቢዎች ላይ የሚኖሩት ኮንሲደረብል ራሽናል ናቸው በዋናነት ሊታሰብ የሚገባው ምክንያታዊ መሆናቸው ነው ማለት ነው። ምክንያታዊ ወይም ራሽናል ሊሆኑ ይገባል። ይህም ኮስታቸው ሚኒማይዝ አድርገው ወጪያቸውን ቀንሰው ማክሲማይዝ ኢንካም ኢንካማቸውን ግሬተር ማድረግ ትልቅ ማድረግ እንደዚህ አይነት ሰዎች ነው በዚህ አይነት ቦታ ላይ የሚኖሩት። ቦዝ ኤንድ ፋርመር ገበሬዎቹም ሆነ ቢዝነስ ፒፕሎቹ ራሽናል ሊሆኑ ምክንያታዊ ሊሆኑ ይህም ወጪያቸውን ቀንሰው ትርፋቸውን ትልቅ ማድረግ ገቢያቸውን ትልቅ ማድረግ መሆን አለባቸው ማለት ነው። በዚህ አይዲያ ላይ ያሉ በዚህ ቲዮሪ ላይ ያሉ ሁሉም ፋርመሮች ገበሬዎችና እንዲሁም ቢዝነስ ፒፕሎች perfect competition equivalent income and shopping behavior on the parts of consumer are parts of the assumption. ከዚህም ካሰምሽኖቹ መካከል ከተለያዩ ይሆን ይሄ ይሆናል እንደማለት ነው assumption ማለት። ስለዚህ በዚህም assumption መካከል equivalent የሆነ income የተለያዩ አቻ የሆነ ገቢ ምንጭ እንዲሁም ደግሞ shopping behavior የአገዛዝ ባህሪ እንዲሁም ደግሞ perfect የሆነ competition ፍጹም የሆነ ውድድሮች በ ተለያዩ በፋርመሮቹም ሊሆን ይችላል እንዲሁም በቢዝነስ ፒፕሎቹ መካከል የአሰምሽኖች አሉ። እንዲሁም ደግሞ parts of consumer እና ወይም ደግሞ የተለያዩ የደንበኞች ፓርቱ የሆኑት የደንበኞች ቦታዎች የሆኑት ላይ ሾፒንግ ቢሄቪየር የአገዛዝ ባህሪያቸው ሊኖር ይገባል። ይህም አሰምሽን ነው። ይህ እንደነዚህ አይነት ነገሮች ካሉ የ
والتر كليسترر ايديا ويم دمو ثيوري بروبوزد يدرغال فورميليت يتدرغوم يسرال اند معناتنا نو no supplier will receive excessive profit in the model بموديلوم ويم دمو والتر كليسترر باسكمتو موديل ثيوري لاي مانينغام سبلاير مانينغام يونا اقرابي تلك يونا اكسسيف يونا بروفيت ويم دمو بتام تلك يونا ترفن ايقبلم ريسيف يارغم معناتنا Based on this assumption, Kristeller had developed a geometric hexagonal pattern of settlement-end service center in hierarchical order. ከነዚህ assumption-ዎች ወይም ደግሞ ከነዚህ መላምቶች assumption-ዎች በመነሳትም እነዚህን መሰረት በማድረግም አሁን የተከሰናቸው ማለት ነው Kristeller የgeometric hexagonal pattern የሆነ የ6 ባለ 6 ቅርጽ የሆነ geometric pattern ንድፍን የ سيتلمت اندوم دمو يا سيرفيس سنتر يا اغلغلوت ماكلاتنا اندوم يا بوتا اسفافر ندفن ديفلوپ ارغوال لاصدقوال ينن بمياصدق سات دمو هيرارشيكال اوردر ويم دمو قدم تكتلاچون سراتاچون بتطبق ملكو نو مالتنو ينن يا هيكساغونال باترن ويم سباله 6 قرص يالو باترن ندفن ياسكمتو ديفلوپ يادرغو فور كريستلر ذا هيكساغونال ستراكشر واز بريفيرد فور اتس مينيمايز ذا بروبلم اوف overlapping prevalent in using concentric circle arrangement la kristellerum hexagonal structure-n limertbet yechalbet mekniat weyim demo bale 6 qirs yallo ketach bedem binmelekatachuallen 6 hexagonal yehonon qirs ye polygonun weyim geometric figure-un nimmelekatal na yehnenum limertbet prefer liyaregbet yechalbet mekniat minimize problem of overlapping ወይም ደግሞ አንድ ላይ ባንድ አንድ ባንድ የመደራረብን ኦቨርላፒንግ የሚያደርገውን ችግር ለመቅረፍ ወይም ደግሞ ለመቀነስ ነው ይም ዩዚንግ ኮንሰንትሪክ ሰርክል አሬንጅመንት የሰርክልን ወይም የሰርክል ስርዓትን አሬንጅመንትን በሚከተል ሰዓት የኦቨርላፒንግ ስለሚከሰት ወይም ደግሞ አንዱ ነጥብ ላይ በመደራረብ ሊቀመስ ስለሚችል ይሄንን የዚህን ፕሪቪለንት ለማድረግ ወይም ደግሞ ይህንን ፕሮብሌም ሚኒማይዝ ለማድረግ ለመቀነስ በዚህ ምክንያት ነው ሄክሳጎናል ስትራክቸርን ወይም ባለ 6 ጎን መዋቅርን የተጠቀመው ማለት ነው ኢዝ ሄራርቺካል ሞዴል አንቲሲፔትድ ኤ ዌል ኤስታብሊሽድ አርባን ሲስተም ኮንቴኒንግ ኤ ላርጅ ሲቲ ኤ ስሞለር ነምበር ኦፍ ታውን ኤንድ ሜኒ ቪሌጅ ኤንድ ሃምሌትስ ኢን ዘ ሃይፖቴቲካል ሪጅን በሱም በሄራርቺካል ሞዴሉ ወይም ደግሞ በቀደም ተከተል ባስቀመጠው የከታች በማርኬቲንግ ፕሪንሲፕል ትራንስፖርት ፕሪንሲፕል እንዲሁም ደግሞ አድሚኒስትሬቲቭ ፕሪንሲፕል ብሎ በቀደም ተከተል እንዴት አርባን ሲቲዎቹን ዌል ኤስታብሊሽድ እንደሚሆኑ አስቀምጧል እና በዚህም ሄራርቺካል በሆነ ሞዴል ቀደም ተከተሉን በያዘ ንድፍ ላይ ዌል ኤስታብሊሽድ የሆነ አርባን ሲስተም በጣም የሰለጠነ የከተማ ስርዓት ይም ትልልቅ ሲቲዎችን ትልልቅ ከተሞችን ኮንቴይን የሚያደርግ የሚይዝ እንዲሁም ደግሞ ትንንሽ ታውኖችንም እንዲሁ ኮንቴይን የሚያደርግ ትንንሽ ከተሞችንም የሚያካትትና በጣም ብዙ መንደሮችንና እንዲሁም ሃምሌቶችን በጣም ትንንሽ መንደሮችን በዚህ ሃይፖቴቲካል ሪጅን ውስጥ በዚህ የመላምታዊ ወይም ደግሞ ሃይፖቴቲካል በሆነ ንድፍ ውስጥ ሴት ይደረጋሉ ወይም ደግሞ አንቲሲፔት ይደረጋሉ ይቀመጣሉ ማለት ነው እነዚህ ሁሉ ነገሮች ክሪስቲለር ሴንትራል ፕሌስ ሄራርቺካ ሲዩም ዩኒፎርም ዲስትሪቢዩሽን ኤንድ ኢኩቫለንት ዲስታንስ አሞንግ ዘ ዲፈረንት ሌቭል ኦፍ ሴትልመንት ኤንድ ሰርቪስ ሴንተር ኦል ኦቨር ዘ አይሶትሮፒክ ሪጅን ክሪስቲለርም ሴንትራል ፕሌስ በሄራርቺኩ ላይ ወይም ደግሞ በዚህ በቀባስቀመጠው በቀደም ተከተሉ ላይ ሴንትራል ፕሌስ ማከለይ ቦታ የሆነው ዩኒፎርም ዲስትሪቢዩሽን እና እንዲሁም ደግሞ ኢኩቫለንት ዲስታንስ ያለው ነው ተመሳሳይ የሆነ የስርጭት ወይም የህዝብ አሰፋፈር ስርጭት ወይም የህዝብ ቦታ የሆነ ሲሆን እንዲሁም ኢኩቫለንት ዲስታንስ ከተለያዩ ዲፈረንስ ሴትልመንቶች ጋር ከተለያዩ የቦታ አሰፋፈር እንዲሁም ደግሞ የአገልግሎት ማዕከላት በሁሉም በዚህ በተመሳሳይ ቦታው ላይ አይሶትሮፒክ ሪጅኑ ላይ የሚገኙ በተመሳሳይ በሁሉም ቦታዎች ላይ ሴትልመንት ላይ ያሰፋፈር ቦታና እንዲሁም የአገልግሎት ማዕከላት ላይ equivalent distance ወይም ደግሞ እኩል የሆነ አቻ የሆነ ርቀት ነው ያለው ማለት ነው ይሄ በሄራርቺካል የተቀመጠው ሴንትራል ፕሬሱ ወይም ደግሞ ማዕከላዊ ቦታው ማለት ነው Kristeller adopted three principles in his idealized hierarchical hexagonal settlement model of the central press. These include the marketing principle, K equals to 3 system, transportation principle, K equals to 4 system, administrative principle, K equals to 7 system. Kristeller-ም adopted ያደረጋቸው 3 principles, 3 መርሆች ያሉ ሲሆን ይህንን hierarchical hexagonal settlement model
በዚህ በማዕከላዊ ቦታ የዚህ የባለስድስት ጎኑን ሞዴል ወይም የሴትልመንት የቦታ አሰፋፈር ንድፍ በሚያስቀምጥ ሰዓት ሶስት ፕሪንስፕሎች ሶስት መርሆችን አይዲያላይዝ ያደረገ ያስቀመጠ ሲሆን የመጀመሪያው ማርኬቲንግ ፕሪንስፕል ነው። ሁለተኛው ደግሞ ትራንስፖርቴሽን ፕሪንስፕል ወይም የመጓጓዣ መርህና ሶስተኛው የአድሚኒስትሬቲቭ ፕሪንስፕል ወይም የ አስተዳደር መርህ እና የማርኬቲንግ ደግሞ የተለያዩ ከህዝብ ግንኙነት ጋር የሚሰሩ መርሆችን ተጠቅሟል ማለት ነው። This is the model. ሞዴሉ ራሱ ዚጋ ሄክሳጎናል ሞዴሉ ዚጋ የተቀመጠው ነው። Central place in Chrysler's model refers to settlement or nodal point that support adjacent area with good end service. በክሪስትለር ሞዴል ላይ በክሪስትለር ንድፍ ላይ ግዚህ ከታች ያሉት ንድፎች በሙሉ የክሪስትለር ንድፎች ናቸው። በእነዚህ ሞዴሎች ላይ ሴንትራል ፕሌስ የተባለው ማዕከላዊ ቦታ የተባለው ሴትልመንቱ ወይም የቦታ አሰፋፈሩ በዛ አካባቢ የሚኖሩ ሰዎች ሰፖርት አጀሰንት ኤሪያ ከተለያዩ ከጎረቤት ቦታዎች ጋር ከአጀሰንት ቦታዎች ጋር አጎረቤት ካሉ ቦታዎች ጋር ሰፖርት ይደራረጋሉ ይረዳዳሉ በጉድ ኤንድ ሰርቪስ ማለት ነው። በተለያዩ ጥሪቃዎችና እንዲሁም ደግሞ በተለያዩ አገልግሎቶች ማለት ነው። The premises here is that all good end service are accessed by consumer from the nearest market center or central place. እዚህ ጋር ፕሪሚሲሱ ወይም ደግሞ አብዛኛውን ጊዜ ሎጂክ ላይ ነው ያለው። ይሄ ፕሪሚሲስ እና ኮንክሉዥን የሚባላል የሆነ ነገር እንዲከሰት ያደረገው ፕሪሚሲሱ መነሻው ምክንያት እንደማለት ነው። ከዛ ኮንክሉዥን ደግሞ መደምደመ እና የዚህ ፕሪሚሲሱ ወይም ደግሞ መነሻው ምክንያቱ ጉድ ኤንድ ሰርቪሱ ወይም ደግሞ የተለያዩ ጥሪቃዎችና እንዲሁም አገልግሎቶች ኮንሱመሮቹ በቀላሉ ኒረስት ማርኬት ደብ ሴንትራል በጣም ቅርብ በሆነው የገበያ ማዕከል ላይ አክሰስ እንዲያደርጉ በማሰብ ነው። ወይም ደግሞ ይህንን መነሻ በማድረግ ነው ሴንትራል ፕሌሱን ከአጀሰንት በክሪስትለር ሞዴል ላይ አጀሰንት ሊሆን የቻለው ወይም ደግሞ በጣም በጎረቤት አጠገብ ላጠገብ ኒረስት የሆነ ሊሆን የቻለው ማለት ነው። ምክንያቱም ኒረስት ከሆነ ማርኬት ፕሌሱ ሴንትራል ፕሌሱ በቀላሉ ሰዎች ወይም ደግሞ ኮንሱመሮች ጉድ ኤንድ ሰርቪስ ጥሪቃንና እንዲሁም ደግሞ አገልግሎትን አክሰስ ማድረግ ማግኘት ስለሚችሉ ማለት ነው። ዲስ ኢዝ ደ ማርኬቲንግ ፕሪንሲፕል ኬስ 3 ኢንዲኬት ኢን ደ ነምበር 1 አባብ። ይህም እዚህ ጋር የማርኬቲንግ ፕሪንሲፕል አንደኛው ላይ ያለው ሲሆን ሁለተኛው ትራንስፖርቴሽን ፕሪንሲፕል ነው። ሶስተኛ ላይ ያለው አድሚኒስትሬቲቭ ፕሪንሲፕል ነው። እያንዳንዱ ነጥቦች በየማዕከላቸው ላይ ያለው ጋፕ ለምን እንደዚህ እንደሆነ ከታች በደንብ ስለተዘረዘረ በደንብ እንመለከታቸዋለን ማለት ነው። እዚህ ጋር ኦቨርላፕ ራሱ እንደማያደርግ በዚህ መመልከት ይቻላል። ክብ ቢሆን ኖሮ ግን የኦቨርላፒንግ ወይም ደግሞ አንድ ላይ አንዱ በአንዱ ላይ ይደራረም ነበር። ለዚህም ነው ሄክሳጎናል ስትራክቸርን ሊጠቀም የቻለው ማለት ነው። ደ ኬስሪ ሲስተም ኢዝ ፊገር 5.3 አሁን የተመለከትነው ላይ ማለት ነው። ኢዝ ዌር ደ ሄክሳጎናል ስፔስ ዊዝ ደ ሴንትራል ኢንቪዥንድ ዳት ዋን ሃየር ኦርደር ሴንትራል ፕሌስ ሰርቪስ 3 ቱ ሎወር ኦርደር ኔበሪንግ ሴንተር ኢን ኢትሰልፍ። የኬስሪ ሲስተም ወይም ደግሞ የማርኬቲንግ ሲስተም የተባለው ሄክሳጎናል ስፔሱ ባለ ስድስት ጎን ቦታው ሴንተሯ መሀከል ላይ ያለችው ኢንቪዥን የተደረገች በተለያዩ ሃየር ኦርደር ባላቸው ሴንትራል ፕሌሶች በጣም ትልልቅ ስርዓት ባላቸው የማዕከል ቦታዎች ሰርቭ የሚደረጉ በሶስቱ ማለት ነው ኢንቪዥን የተደረገች ሲሆን ኢቨን በፒክቸሩ ራሱ በንድፉ ራሱ መመልከት እንችላለን። ያው እዚህ ጋር የሚያሳየው ራሱ እዚች ጋር ሴንትራል ፕሌሷ ማዕከል ቦታ ላይ ያለች ከዛ በኋላ ደግሞ እዚህ ጋር ኢንቪዥን የተደረገ አለ ማለት ነው። ይህም በሶስቱ ኢንቪዥን ተደርጓል። በዚህ በኩል ደግሞ ሲንመጣ ደግሞ በዚህ በሶስቱ በኩል ኢንቪዥን ተደርጓል ማለት ነው። እና እነዚህ ናቸው ሰርቭ የሚያደርጓቸው። እነዚህ ማዕከላዊ ቦታውን ሴንትራል ፕሌሱን መሰረት አድርገው ሰርቭ ያደርጋሉ በዙሪያ ያለው አጀሰንት የተለያዩ ነዋሪዎች ወይም ደግሞ ሴትልመንቶች ማለት ነው። ይህም ቱ ሎወር ኦርደር ኔበሪንግ ሴንተር ኤንድ ኢትሰልፍ። እነዚህም ሰርቭ የሚያደርጓቸው የሚያገለግሏቸው አንደኛው ሁለቱ በታችኛው በኩል ያሉት ኔበሪንግ ኦርደሮች ሲሆኑ ስራሱ ሲሆኑ እንዲሁም ደግሞ ራሱ ሴንተሩ ራሱ ኢትሰልፍ ራሱ ሰርቭ ያደርጋል ማለት ነው። በዚህ በተለያዩ ጉድ ኤንድ ሰርቪስን በሚያቀርቡበት ወይም ደግሞ የተለያዩ አገልግሎቶችና ጥሬ እቃዎችን በሚያቀርቡበት ሰዓት ማለት ነው። ሂንስ ስሪ ሴንተርስ ቱጌዘር ዊዝ ደ ሴንትራል ፕሌስ ኢትሰልፍ አር ሰርቭድ። ከዚህም በተጨማሪ ሶስቱ ሴንተሮች ሶስቱ ማዕከላት ደግሞ አንድ ላይ በመሆን ሴንትራል ፕሌሱን ዋና የሆነውን ማዕከላዊ ቦታውን ጨምሮ ሰርቭ ያደርጋሉ ወይም ደግሞ ያገለግላሉ ማለት ነው። ዘ ኦብጀክቲቭ ኦፍ ዘ ኬስሪ ሲስተም ኢዝ ዲዛይንድ ቱ ሰርቭ ሰቨራል ኮንሱመር ፍሮም ኤ ፊው ነምበር ኦፍ ሰርቪስ ሴንተር።
የኬስሪ ሲስተም ወይም ደግሞ የማርኬቲንግ ፕሪንሲፕል የምንለው ኦብጀክቲቭ አላማው በጣም በትንሽ ነምበር ኦፍ ሰርቪስ ሴንተር በጣም ጥቂት በሆኑ የአገልግሎት ማዕከላት ብዙ የሆኑ ሰቨራል ኮንሱመሮችን በጣም የበዙ የተለያዩ ኮንሱመሮችን ደንበኞችን ሰቨራል የሆኑ ለማገልገል ሰርቭ ለማድረግ ነው ዲዛይን የተደረገው ወይም ደግሞ ክሪስትለር ዋልተር ዲዛይን ያደረገው ፕሮፖዝ ያደረገው። ደ ኬስሪ ሩል ኢምፕላይስ 1392781 meaning that consumer located at equidistant center from the three higher orders center A1, A2 and A3 could acquire one third from each of A1, A2 and A3 center. በዚህ በኬስሪ በሚባለው ሩል ኢምፕላይስ የሚያደርግልን የሚጠቁመን 1392780 እዚህ ጋር እያንዳንዱን ብታካፍሏቸው 81 ለ27 ብታካፍሉ 3333 እያለ ነው የሚመጣው ማለት ነው። ይህም የሚያመላክተው የሚተረጉምልን የሚያሳየንም ኮንሱመሮች ሎኬት የሚሆኑት የሚገኙት ቦታ ከሴንተሩ ወይም ከማዕከላዊ ቦታው ኢኩዊ ዲስታንስ ወይም በእኩል ርቀት ነው። ይህም ሃየር ኦርደር የምንላቸው ይህም በጣም ትልልቅ ኦርደር ያላቸው ማለት ማዕከል ላይ የሚገኙት ማለት ነው። እንደነ ኤዋን እዚህ ጋር ያሉት እነዚህ ኦርደሮች ከነዚህ ኦርደሮች በኢኩዊ ዲስታንስ በእኩል ርቀት ላይ ነው የሚገኙት ማለት ነው። ኮንሱመሮቹ ኤዋን ከኤቱ እና ከኤስሪ ይህም ኩዳኳን ዋን ሰርዶ ፍሮም ከእያንዳንዱ ከኤዋንም ከኤቱም እንዲሁም ደግሞ ከኤስሪ ሴንተርም ማዕከላትም 1/3ኛውን የጉድ ኤንድ ሰርቪስ ወይም ደግሞ የጥሬ ዕቃና የአገልግሎት አኳየር ያደርጋሉ ይወስዳሉ ማለት ነው። እነዚህ የተለያዩ ኮንሱመሮች በዚህ አይነት ሞዴል ላይ የሰፈሩት ኮንሱመሮች ወይም ደንበኞች ማለት ነው። አስ ዴር ኩድ ቢ ሰቨራል ሴትልመንት ኦርደር ፈርስት ሰከንድ ኤንድ ሰርድ ኦርደር ሰርቪስ ሴንተር ኮረስፖንዲንግሊ ፕሮቫይድ ፈርስት ሰከንድ ኤንድ ሰርድ ኦርደር ሰርቪስ። በዚህም በሰቨራል ሴትልመንት ኦርደሩ በጣም በተለያየ የአሰፋፈር ኦርደር ስርዓት ላይ የመጀመሪያዎቹ፣ ሁለተኛዎቹ እንዲሁም ደግሞ ሶስተኛዎቹ ኦርደር ሰርቪስ ሴንተር የተለያዩ የአገልግሎት ማዕከላት ሴንተሮች ኮረስፖንዲንግሊ ፕሮቫይድ የሚያደርጉት በዛው በተያያዥነት ፕሮቫይድ የሚያደርጉት ለመጀመሪያው፣ ለሁለተኛው እንዲሁም ደግሞ ለሶስተኛው የኦርደር ሰርቪስ ወይም ደግሞ የአገልግሎት ስርዓት ነው ማለት ነው። ይህም የሚገናኙት ይህኛው የመጀመሪያው ብንል ይህኛው ደግሞ ሁለተኛው ነው ብንል ይህኛው ለራሱ እዚህ በዙሪያው ኢንቪዥን ላደረገው ያገለግላል፣ ሰርቭ ያደርጋል። ይህም ደግሞ በዙሪያው ላለው ኢንቪዥን ላደረገው ሰርቭ ያደርጋል። እነዚህም እያንዳንዳቸው በዚህ ኢንቪዥን የተደረጉ ደግሞ 1/3ኛውን የዚህ ጉድ ኤንድ ሰርቪስ አኳየር ያደርጋሉ ወይም ደግሞ ይወስዳሉ ማለት ነው። ሂር ኢዝ ደ ክሪስትለር ዋልተር ደ ዋልተር ክሪስትለር ባዮግራፊ ስለ እሱ ስለ ህይወት ታሪኩ የተጻፈ ነው። ይጠቅመናል ብላችሁ የምታስቡት ወይም ደግሞ አንዳንድ የምታገኙበት ሀሳብ ካለ ብታነቡት መልካም ነው ማለት ነው። ፎር ሲስተም ደ ኢም ወዝ ቱ ሎወር ደ ትሬቭል ዲስታንስ ኤንድ ኢንክሪዝ ደ ሊንኬጅ ኦፍ ደ ሴንተር ሰርቭድ። በሌላኛው ደግሞ ኬፎር ሲስተም የሚባለው ወይም ደግሞ ትራንስፖርቴሽን ሲስተም የመጓጓዣ ስርዓቱ ሲሆን ይህም ኢሙ ወይም ደግሞ አላማው ሎር ትሬቭል ዲስታንስን ወይም ደግሞ ጥቂት የሆነ የቦታ ርቀት የትሬቭል ዲስታንስ ወይም የጉዞ ርቀት ሲሆን ጥቂት ማድረግ ሲሆን እንዲሁም ደግሞ ኢንክሪዝ ደ ሊንኬጅ ሴንተር ሰርቪስ ከተለያዩ ከአገልግሎት ማዕከላትም ጋር ደግሞ ያለውን ሊንኬጅ ተያዦች ወይም ደግሞ መገናኛዎችን ኢንክሪዝ ማድረግ መጨመር ነው ማለት ነው። ምክንያቱም በቀላሉ ሴንተር ሰርቨድ ጋር ወይም ደግሞ የአገልግሎት ማዕከላቱ ጋር በቀላሉ ለመሄድ ማለት ነው። ቱ ዲክሪዝ ትሬቭል ኮስት ሎወር ኦርደር ሴትልመንታር ሰጀስትድ ቱ ሎኬት አት ሚድ ፖይንት ኦፍ ደ ሳይድ አሎንግ ደ ሮድስ ኮኔክቲንግ ሃየር ኦርደር ሴትልመንት ኢንስቴድ ኦፍ ሲቲንግ አት ደ ኢድጅ ኦፍ ደ ሄክሳጎን። በዚህም ዲክሪዝ ትሬቭል ኮስቱን ወይም ደግሞ የጉዞ ወጪውን ዲክሪዝ ለማድረግ ለመቀነስ ሎወር ኦርደር ሴትልመንት ትንሽ የሆነ የቦታ አሰፋፈር ስርዓት ነው መኖር ያለበት። ይህም እነዚህ ሎኬት መሆን ያለባቸው ሚድ ፖይንቱ ላይ በተለያዩ መንገዶች እንዲሁም ደግሞ ሃየር ኦርደር ሴትልመንትን በሚያገናኙ በጣም ትልልቅ የሆኑ የአሰፋፈር ቦታዎችንና መንገዶችን በሚያገናኙ ቦታዎች ላይ ሚድ ፖይንት ላይ ማዕከል ቦታ ላይ ነው መሆን ያለበት። በዚህም በኢንስቴድ በዚህም በሄክሳጎኑ ላይ ስንመለከት ደግሞ ኢድጅ ኦፍ ደ ሄክሳጎን በሄክሳጎኑ ባለስድስት ጎኑ ምስል ላይ ንድፍ ላይ ደግሞ ኢድጅ ላይ ወይም ደግሞ ጠረፉ ላይ ዋናዋ ላይ ቦታ ላይ ነው መሆን ያለበት ማለት ነው። በዚህም እዚህ ጋር መመልከት እንችላለን እያንዳንዱ ኤጅ ላይ እንደሆኑ ማለት ነው። ይሄኛው የትራንስፖርቴሽን ሲስተም ሞዴል ነው። ያው
ክሪስትለር ዋርተር ዲቨሎፕ ያደረገው ማለት ነው። እና እዚህ ጋር ኤጅ ላይ እንደሆኑ መመልከት ይቻላል። ይህ ደግሞ የሚያመላክትልን ትሬቭል ኮስቱ ወይም ደግሞ የጉዞ ወጪውን ለመቀነስ ነው ማለት ነው። እና ደግሞ ከሊንኬጁ ወይም ደግሞ ከሴንተር ሊንኬጁ ጋር ያለውን ግንኙነት ለመጨመር ኢንክሪዝ ለማድረግ ነው ማለት ነው። This implies that the transport routes are lined up along a straight course, stretching out from the midpoints. ይህም የሚጠቁመን ኢምፕላይ የሚያደርገን ትራንስፖርት ሩቶቹ የተለያዩ የመጓጓዣ መንገዶች ሩቶቹ መስመሮቹ ከስትሬት ኮርስ ኦፍ ስትሬቺንግ ከሚድ ፖይንቱ ከማዕከላዊ ቦታው ቀጥታ ስትሬች ኮርስ ነው የሚሆኑት፣ በቀጥታ ነው የሚገናኙት ወይም ደግሞ ላይንድ አፕ የሚሆኑት ማለት ነው። ኢን ዲስ ኬዝ ኢች ሴንትራል ፕሌስ ኢዝ ሰፖርትድ ሰፖዝድ ቱ ሰፖርት ሃቭ ኦፍ the marketplace of each of six adjoining low order settlements as they are placed at the edge of the hexagon around high order center. በዚህም ኬዝ ምክንያት እያንዳንዱ ሴንትራል ፕሌሶች እያንዳንዱ ማዕከላዊ ቦታዎች የተለያዩ ግማሽ የሚጠጉ የማርኬት ፕሌሶችን ግማሽ የሚጠጉ የገበያ ቦታዎችን ሰፖርት ያደርጋሉ፣ ያቀርባሉ ወይም ደግሞ የተለያዩ እርዳታዎችን ያደርጋሉ። ያው እርዳታ ሰፖርት ማድረግ እርዳታ ቢሆንም ነገር ግን ጉድ ኤንድ ሰርቪስን ያቀርባሉ ለማለት ነው ማለት ነው። እና ይህንንም የሚያደርጉት እያንዳንዱ ኤች ሲክስ አጆይኒንግ ሎርደር ሴትልመንት በጣም ትንሽ በሆኑት ሃይ ኦርደር ሳይሆን ሎ ኦርደር ሴትልመንት ባለባቸው ትንሽ በሆነ የአሰፋፈር ሁኔታ ስርዓት ባለባቸው ቦታዎች ነው ማለት ነው። ይህንን ሴንትራል ፕሌሱ ሰርቭ የሚያደርገው ወይም ደግሞ ሰፖርት የሚያደርገው በዚህም እያንዳንዱ ኤጅ ኦፍ ደ ሄክሳጎን የሄክሳጎኑ የባለስድስት ጎኑ ጫፎች ወይም ደግሞ ኤጆች ፕሌስድ የሚሆኑት ሃይ ኦርደር ሴንተር በጣም ትልልቅ የሆነ ኦርደር ሴንተር ወይም ደግሞ የማዕከላት ቦታ ላይ ነው ማለት ነው። ደ ቶታል ነምበር ኦፍ ሳይትስ ሰርቭድ ዊል ቢ ደስ ፎር ሚኒንግ ዴር ዊል ቢ ፎር ሎ ኦርደር ሴትልመንት ፎር ኢች ሃይ ኦርደር ሴንተር አጌንስት ስሪ ኢን ደ ኬዝ ኦፍ ደ ኬስሪ ሲስተም። በዚህም ቶታል ነምበር ኦፍ ሳይት አጠቃላይ የሆኑ የቦታዎች መጠን ሰርቭ የሚደረጉት የሚገለገሉት ማለት ነው በዚህ በንድፉ ላይ በሞዴሉ ላይ ፎር ሚኒንግ ወይም ደግሞ አራት ናቸው በእንትል በ ኬስሪ ሲስተም ወይም ደግሞ በማርኬቲንግ ሲስተም የተመለከት ነው ግን ሶስት ነበሩ። እያንዳንዳቸው ሶስት እያሉም እንደሚቀጥሉ ሶስት ዘጠኝ እያለ እንደሚሄድም ተመልክተናል። በዚህ ደግሞ አራት 16 እያለ እያንዳንዱ ክፍተቱ እኩል የሆነ አራት ነው የሚሆነው ማለት ነው። ይህም አራት የሆኑ ሎ ኦርደር ሴትልመንቶች በጣም ትንንሽ የሆኑ የአሰፋፈር ስርዓቶች ያሉ ሲሆን እነዚህም እያንዳንዳቸው ለኦርደር ሴንተሩ ወይም ደግሞ ለማዕከላዊ ቦታው ነው ማለት ነው። ነገ ይህም ደግሞ በፊገር 5.3 ላይ የተቀመጠ ሲሆን በምስል 5.3 ላይ የተቀመጠ ሲሆን አጌንስት ስሪ ኬዝ ኦፍ ኬስሪ ሲስተም የኬስሪ ሲስተምን ባለሶስቱን ማለት ነው ባለሶስቱን ኬዝም አጌንስት የሚያደርግ የሚቃወም ነው ማለት ነው። ምክንያቱም ይህ በአራት የሚከፈል ስለሆነ ቶታል ነምበር ኦፍ ሳይትም ሰርቭ የሚደረጉት በትራንስፖርቴሽን ሞዴሉ ላይ በክሪስትለር ዋልተር ትራንስፖርቴሽን ሞዴል ላይ አራት ስለሆኑ ማለት ነው። And the K7 system aims to retain a hierarchy of control between high order and low order settlement. ሌላኛው አድሚኒስትሬቲቭ ሲስተም ወይም ደግሞ K7 ሲስተም የምንለው ኢምስ አላማው ዋና ዲቨሎፕ የተደረገበት ምክንያት በሃይ ኦርደር ወይም ደግሞ ሎ ኦርደር ሴትልመንት ላይ በትልቅ ስርዓት ባላቸው የተለያዩ አሰፋፈር ቦታዎች እና እንዲሁም ትንሽ ኦርደር ባላቸው ስርዓት ባላቸው አሰፋፈር ሴትልመንት ቦታዎች ላይ ያለውን ሄራርቺካል ኮንትሮል ወይም ደግሞ የቦታ ቅደም ተከተል ኮንትሮል ለማድረግ ለመቆጣጠር ነው ኢሙ ወይም ደግሞ አላማው ማለት ነው። አንደር ዲስ ሲስተም ሲክስ ሎ ኦርደር ሴትልመንት ኢን ደ ሄክሳጎን ዊል ቢ ሆሊ ሰርቭድ ኮንትሮልድ ኤንድ ኢንክሎዝድ ባይ ደ ሴንትራል ፕሌስ ባይ ደ ሃይ ኦርደር ፕሌስ። በዚህም ሲስተም በዚህም ስርዓት ላይ ሲክስ ሎ ኦርደር ሴትልመንቶች ስድስት የሆኑ የተለያዩ የአሰፋፈር ቦታዎች ትንሽ የሆኑ ማለት ነው ሎ ኦርደር ሴትልመንቶች በሄክሳጎኑ ላይ ባለስድስት ጎኑ ላይ ሆሊ ሰርቭድ ይሆናሉ፣ ሙሉ በሙሉ ይገለገላሉ ማለት ነው። ይህም ኮንትሮልም ይደረጋሉ፣ ቁጥጥር ውስጥም ይገባሉ፣ እንዲሁም ደግሞ ኢንክሉዝድ ይሆናሉ በተለያዩ በማዕከላዊ ቦታዎች ወይም ደግሞ ሴንትራል ፕሌሶች እነዚህም ሃይ ኦርደር ፕሌስ ባላቸው ማለት ነው። ሌትስ ሲ ኢን ደ ፊገር በፊገሩ ላይ ደግሞ እንመልከተው። ያው ፊገሩ እንደሚያመላክተው ይህኛው የአድሚኒስትሬቲቭ ወይም ደግሞ ኬ7 ሲስተም ሲሆን እያንዳንዳቸው ባለ ስድስት የሆኑ እዚህ ጋር መመልከት መቁጠር ራሱ ይቻላል። አንድ ሁለት ሶስት እና ስድስት ናቸው አጠቃላይ። እነዚህም በሃይ ኦርደር ሴትልመንት በሚባለው ኢንክሎዝድ የሆኑ ወይም ደግሞ የሚገለገሉ ሰርቨር ሆሊ ሙሉ በሙሉ አገልግሎት ውስጥ የሚገቡ ናቸው ማለት ነው። እያንዳንዳቸው
በሂክሳ ጎኑ ላይ ባለ ስድስት ጎኑ ላይ ያሉት እያንዳንዳቸው ስድስት ስድስት ይሆናሉ። ከዛ መካከል ላይ ደግሞ ሃይ ኦርደር ሴትልመንቱ አለ ማለት ነው። ይህም ሆሊ ሰርቭድ ያደርጋቸዋል። ሁሉንም ሰርቭ ወይም ደግሞ አገልግሎት የተለያዩ ጉድ ኤንድ ሰርቪስን ያቀርባል። አድሚኒስትሬቲቭ ሲስተሞችን፣ የተለያዩ የአስተዳደር ስርዓቶችን ኮንትሮል ያደርጋል፣ ይቆጣጠራል ማለት ነው። This provides comparable seven market center. Chrysler envisioned this hierarchical model, enabling the entire high order settlement in the hexagon, enclosed by further high order settlement to eludicate both local and regional economies. በዚህም ይሄ የሚያዘጋጅልን ፕሮቫይድ የሚያደርግልን ኮምፓራብል የሆኑ ሰቨን ማርኬት ሴንተሮችን በጣም ተወዳዳሪ የሆኑ አንድ ላይ አብረው ሊሄዱ የሚችሉ ሰባት የሆኑ የገበያ ቦታዎችን ሴንተሮችን ማዕከላትን ፕሮቫይድ ያደርጋል፣ ያዘጋጅልናል። ያው ስድስቱ ሎወር ኦርደር ሴትልመንት ላይ፣ ማዕከል ላይ ደግሞ ሃይ ኦርደር ሴትልመንት አለ። አጠቃላይ ሰባት ማርኬት ሴንተሮችን የገበያ ማዕከላትን ፕሮቫይድ ያደርጋል፣ ያዘጋጅ። ይህም ክሪስትለር ዲቨሎፕ ያደረገው ኢንቪዥን ያደረገበት ቀድሞ የተመለከተው ሄራርቺካል ኦርደር ሞዴል ወይም ደግሞ የዚህ ስርዓቱን የጠበቀ ቅደም ተከተሉን የጠበቀ ንድፍ ላይ ሃይ ኦርደር ሴትልመንቶች በሄክሳጎኑ ፈርዘር ሃይ ኦርደር ሴትልመንት እንዲኖራቸው። እነዚህ በጣም ትልልቅ የሆኑ የኦርደር ሴትልመንቶች በጣም አብዛኛው አርባን ሲቲ ላይ የሚገኙ ናቸው፣ ሃይ ኦርደር ሴትልመንት ያላቸው ማለት ነው። እና እንደነዚህ አይነት ሴትልመንቶች በተጨማሪ ፈርዘር ሃይ ኦርደር ሴትልመንት እንዲኖራቸው በተለያዩ በጣም ትልልቅ በሆኑ የተለያዩ ትልልቅ የሆነ የአሰፋፈር ስርዓት ባላቸው ኢንክሉዝድ እንዲሆኑ እንዲከበቡ በሄክሳጎኑ ላይ ኢኔብል አድርጎታል፣ አስችሎታል ማለት ነው። ይህንንም ኢንቪዥን በማድረግ ይህንን በመመልከት ቀድሞ መመልከት ነው ዲቨሎፕ ያደርገው። ይህም ኢሉዲኬት ቦዝ ሎካል ኤንድ ሪጂናል ኢኮኖሚስ አስዌላስ ደ ስፔሻሊቲ ኦፍ አርባን ኤሪያስ። ይህም የሎካሉንም የሀገር ሎካሉንም ወይም ደግሞ ይዛ ያለበትን የከተማውንም እንዲሁም ደግሞ የገጠሩንም ኢኮኖሚ ኢሉዲኬት የሚያደርግ የሚጠብቅ ሲሆን ከዛም በተጨማሪ ደግሞ ስፔሻሊቲ አርባን ኤሪያስ በጣም የተለዩ የከተማ ቦታዎችን ያመጣል ማለት ነው። ደ ሲስተም ኢዝ ኦልሶ ኔምድ ደ ፖለቲካል ሶሾ ፕሪንሲፕል። ከዚህም በተጨማሪ የሲስተም አድሚኒስትሬቲቭ ሲስተም ወይም ደግሞ ኬሰቨን ሲስተም ፖለቲካል ሶሻል ፕሪንስፕል ወይም ደግሞ የፖለቲካል እና ማህበራዊ መርህም በመባል ኔምድ ይደረጋል፣ ስም ይሰጠዋል ማለት ነው። ሂር ኢዝ አክቲቪቲ 5.1 እዚህ ጋር መልመጃ 5.1 እንመለከታለን። ደ ፈርስት ኩዌሽን ኢዝ ሃው ዱ ዩ ኤክስፕሌን ደ ኢንፍሉዌንስ ኦፍ ጂኦግራፊክ ሎኬሽን ኦን ዲቨሎፕመንት። የጂኦግራፊክ ሎኬሽን በእድገት ላይ በብልጽግና ላይ ያለውን ኢንፍሉዌንስ ወይም ደግሞ ተጽዕኖ ኤክስፕሌን አድርጎ ነው። ኢትስ ኦብቪየስ ደ ኦቨር ኦል the overall economics and the overall political socio-economic consequences result from the geographic location. Because the geographic location has become more safer and comfortable, the political system, the development and the economies is grow rapidly. But when the geographic location it doesn't comfortable, the overall aspect of the country, the economy, the political and the social aspect of all is going to decline. ጂኦግራፊክ ሎኬሽን በጣም በዲቨሎፕመንት ላይ በእድገት ላይ በብልጽግና ላይ ትልቅ ተጽዕኖ ያለው ሲሆን ይህም አንድ ሀገር ጥሩ የሆነ ቦታ ካላት፣ ጥሩ የሆነ አየር ካላት፣ ጥሩ የሆነ ጂኦግራፊክ ሎኬሽን ካላት ኢቨን በወደብ እንኳን ብንመለከት ምን ያህል ተጽዕኖ እንዳለው መመልከት ይቻላል። ከባህር በር ጋር በተገናኘ ማለት ነው። እኛ ሀገር ራሱ ምን ያህል ተጽዕኖ እንዳለው መመልከትን እና ይህ በጣም ትልቅ የሆነ በኢኮኖሚውም፣ በሶሻል በማህበራዊም እንዲሁም በፖለቲካውም በጣም ትልቅ የሆነ ተጽዕኖ አለው ማለት ነው። በዲቨሎፕመንት ላይም በጣም ትልቅ የሆነ ተጽዕኖ አለው ማለት ነው። The second is please list the name of geographers that developer theories related to geography and development. ስለ ጂኦግራፈርስ የተለያዩ ጂኦግራፈሮችን የተለያዩ ጂኦግራፊ አጥኚዎችን ሊስት አድርጎ ስማቸውን ዘርዝሩ። እነዚህም ደግሞ ከጂኦግራፊ እንዲሁም ደግሞ ከዲቨሎፕመንት የስነ መሬትና እንዲሁም ደግሞ እድገትና ብልጽግና ጋር ሪሌት የሚያደርግ ቲዮሪ ዲቨሎፕ ካደረጉ ወይም ደግሞ ካሳደጉ። እዚህ ጋር ሶስት የተጠቀሱ ሲሆን ሁለቱን እኔ ጠቅሳችኋለሁ፣ አንዱን ደግሞ እናንተ ወደኋላ ተመልሳችሁ ሳታዩ ኮመንት ሴክሽን ላይ ታስቀምጡልናላችሁ። እዚህ ጋር ከተጠቀሱት ቮን ቱነንና እንዲሁም ደግሞ ክሪስትለር ዋልተር አለ። አንዱን እናንተ ትጠቅሳላችሁ አስታውሳችሁ ማለት ነው። ከዛም በተጨማሪ እነ ካርል ራይተር እንዲሁም ደግሞ እነ አሌክሳንደር ቮን ፑምፖልት ይገኙበታል ማለት ነው። ከዚህ በጂኦግራፊ እንዲሁም ደግሞ ዲቨሎፕመንት ሪሌትድ ያደረጉ የተለያዩ ጂኦግራፈሮች ማለት ነው። አንደኛው የቀረውን እዚሁ ላይ የተማርነው ስለሆነ አስታውሳችሁ ቻናሉን እድገት ስለሚያሳይ ነው። ኮመንት ሴክሽን ላይ አስቀምጡልን ማለት ነው። ሰርድ ኩዌሽን ኢዝ ዘ ክሮፒንግ ፓተርን ኢን ዮር ኤሪያስ ሪሌትድ ቱ ዘ ቮን ቱነን ቪው።
ከቮንቱነን ቪው ጋር የሚገናኝ ከቮንቱነን አይዲያ ጋር ሀሳብ ጋር የሚገናኝ በዙሪያችሁ የክሮፒንግ ፓተርን ወይም ደግሞ ያዘራር ፓተርን ወይም ንድፍ አለው ስርዓት አለ ወይ ነው የሚለው። በእኛ አካባቢ እኔ ባይዘዌ አዲስ አበባ ነው የምኖረው እና ከተማም ስለሆነ እንደዚህ አይነት ነገር እርሻ ራሱ የለም። ያው የከተማ ግብርና አለ አብዛኛው ጊዜ አንዳንድ ቦታ ላይ፣ ነገር ግን ወደ ገጠር ራሱ ብንመለከት ራሱ እንደዚህ አይነት ቪውን ወይም ደግሞ እንደዚህ አይነት አመለካከትን የቮንቱነን የሚከተል ያለ አይመስለኝም። ምክንያቱም ኦልሞስት በጣም የወረደ ቦታ ላይ የምንገኝበት ሀገር ስለሆነ እንደዚህ አይነት በጣም የሰለጠነ አይነት መንገድ ይከተላል ተብሎ የማይታሰብ ነው ማለት ነው። እና በእናንተ የሚከተል ካለ ቦታውን ስምም በእናንተ አካባቢ ካለም የቦታውን ስም ኮመን ሴክሽን ላይ አስቀምጡልን ማለት ነው። ከሁለተኛው ጥያቄ መልስ ጋር The fourth question is how is the location of industries determined in your area? Does it have a similarity with the assumption of Alfred Weber? ከተለያዩ አልፍሬድ ወበር ካስቀመጣቸው ሀሳቦች ጋር ተመሳሳይነት ያላቸው የኢንዱስትሪ ሎኬሽን ኦፍ ኢንዱስትሪ ወይም ደግሞ የኢንዱስትሪዎች ቦታዎች አሉ ወይ ነው የሚለው። አብዛኞቹ ኢንዱስትሪዎች ሲገነቡ የባህር ወደብ እንዲሁም ደግሞ ከባቡር ጋር የሚገናኝ ነው እንጂ መሰረት የሚያደርጉት እንደዚህ አይነት ፋክተሩን የጥሬ እቃው መውጫውን እንዲሁም ደግሞ የሚሄድበትን ቦታ በደንብ አተኩሮ የሚገነባ ኢንዱስትሪ በአብዛኛው በኢትዮጵያ ላይ የለም ማለት ነው። ነገር ግን አንዳንድ በተለይ ሱገር ኬሚል ላይ የተለያዩ የስኳር ፋብሪካዎች ላይ እንደዚህ አይነት ነገር ይታያል። ከአቅርቦቱ ጋር የቀረበ ቦታ ላይ ነው የሚገኙት ማለት ነው። ነገር ግን በአቅራቢያ ግን የሚገኝ የለም ማለት ነው። ዘ ፊፍዝ ኩዌሽን ኢዝ ሃው ሎንግ ዱ ዩ ትራቨል ቱ ማርኬት ሴንተር ዱ ኢን ፒፕል ኢን ዩር ሎካሊቲ ሃቭ ኢኳል ፐርቼዚንግ ፓወር ላይክ ዋት ወዝ ፕሮፖዝድ ዋልተር ክሪስትራል። በእናንተ አካባቢ ምን ያህል ርቀት ነው ማርኬት ሴንተራችሁ ያለው? የገበያ ሴንተራችሁ ምን ያህል ርቀት ነው ያለው? እንዲሁም ደግሞ በዙሪያችሁ ባሉ ሰዎች ላይ ኢኳል ፐርቼዚንግ ፓወር እኩል የሆነ የአገዛዝ ኃይል መጠን ነው ያለው ወይም ደግሞ ችሎታ ነው ያለው ወይ ነው የሚለው። ይህ ኢትስ ናት ቢኮዝ ኢትስ ሀይ ዲፍረንስ ቢትዊን ደ ሎ ኢንካም ኤንድ ደ ሀይ ኢንካም ሌቭል። በትልቅ ኢንካም ገቢ መጠን እንዲሁም ደግሞ ትንሽ ኢንካም ባለው ትልቅ ዲፍረንስ ስላለ ልዩነት ስላለ ፐርቼዚንግ ፓወሩ እኩል ሳይሆን፣ እንዲሁም ደግሞ ማርኬት ሴንተር ግን ያው ከተማ ቦታ ላይ ስለሆነ ማርኬት ሴንተር ያን ያህልም በቀላሉ ኦልሞስት ዊዝን ኤ ሚኒት ኦር ኢን ቴን ሚኒት በቀላሉ ማግኘት ስለሚቻል ማርኬት ሴንተሩ በጣም ትንሽ ነው። ነገር ግን ፐርቼዚንግ ፓወሩ ሀይ ነው ማለት ነው። ፐርቼዚንግ ፓወሩ ሎው ነው ማለት ነው። አንዳንዱ በምክንያቱም ዲፍረንስ ስላለ በሀይ ኢንካም እና ሎ ኢንካም። ለዛሬ በኢትዮጵያን ኦንላይን ለርኒንግ የተዘጋጀው ቪዲዮ ይህን ይመስል ነበር። እስከ መጨረሻው ቪዲዮን ስለተከታተላችሁት እናመሰግናለን። መስተካከል አለባችሁ የምትሏቸውን ሀሳቦች ከመልሶቹ ጋር ኮመንት ሴክሽን ላይ አስቀምጡልን። በዚሁ ይቀጥል። ወደነዋል የምትሉም ከሆነ ደግሞ ቪዲዮን ላይክ አድርጉት፣ ሼር፣ ሰብስክራይብ ያድርጉ። እናመሰግናለን። ቸር ቆዩልን። ሰላም ሁኑ።